Hello, welcome to today's lesson. Today we'll see in details about the controls of weather and climate. So ዛሬ የምናየው ምንድነው ስለ weather and climate ኮንትሮሎች ይሆናል ማለት what are the controls of weather and climate የሚል ይሆናል ማለት ስለዚህ የዌዘርና ክላይሜት ወይም የአየር ንብረትና የአየር ለውጥን የነዚህን ዲስትሪቢዩሽናቸውን ኮንትሮል የሚያደርጉ ፋክተሮች እነማን ናቸው የሚለውን በቀጥታ እናያለን ማለት ነው። so at the end of this lesson you'll be distinguish element of weather and climate ስለዚህ weather እና climate ኤሌመንቶችን ማወቅ አለብን ማለት ነው። ስለዚህ altitude start from the sea, latitude, mountain barriers and oceans are what the major controls of weather and climate መሆናቸውን በሰፊው እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። okay those are a variety of climates in Ethiopia ስለዚህ ከላይ ያየናቸው ምንድናቸው the variety of climates in Ethiopia ናቸው። so the spatial and temporal distribution of climate element in Ethiopia is determined by various physical factors ስለዚህ ኢትዮጵያ ውስጥ የሚኖሩ ያለው የአየር ንብረት ወይም የአየር ንብረትና የአየር ጸባይ ማለት ነው ከቦታ ቦታ የተለያዩ ናቸው። ለምን ከቦታ ቦታ እንደተለያዩ የተለያዩ ፋክተሮች አሉ ማለት ነው። እነዛ ፋክተሮች እነማን እንደሆኑ በብዛት ወይም በሰፊው የምንዳስስ ይሆናል ማለት ነው። ስለዚህ ከፋክተሮች ወይም ከኮንትሮልስ ኦፍ ዌዘር ኤንድ ክላይሜት ፋክተሮች አንዱ ላቲቲዩድ ፋክተር ነው ብለን እናያለን ማለት ነው። ስለዚህ ላቲቲዩድ ማለት ምን ማለት ነው? ዲስታንስ ፍሮም ዘ ኢኩዌተር ወይም ዛር ፓራላል ላይኖች ናቸው ማለት ነው። ላቲቲዩድ ኢዝ ዋት ዘ ሞስት ኢምፖርታንት ኤንድ ግሎባል ፋክተርስ ከፋክተሮች መካከል አንዱ ላቲቲዩድ ነው። ላቲቲዩድ በጣም ሰፊና ትልቁን ድርሻ የሚወስድ ፋክተርስ ኦፍ ዘ ዲስትሪቢዩሽን ኦፍ ክላይሜት ኤንድ ዌዘር ወይም የአየር ንብረትና የአየር ጸባይ ልዩነት እንዲኖር የሚያደርግ ፋክተር ነው ማለት ነው። ለምሳሌ ከ0 እስከ 23 1/2 ዲግሪ የሚኖሩ ወይም ከ0 1/2 ዲግሪ ቦዝ ኖርዝ ኤንድ ሳውዝ ኦፍ ዘ ኢኩዌተር ማለት ካፕሪኮርና በካንሰር ላይ መካከል የሚገኙ ሪጅኖች ትሮፒካል ሪጅን ናቸው because of their latitude so latitude የምንለው ምንድነው? እነዚህ ፓራላል ላይኖች ናቸው። they influence what the angle of the sun ስለዚህ ከ0 እስከ 23 1/2 ዲግሪ both north and south of the equator high amount of temperature ያገኛል because angle of the sun በእነዚህ ላይኖች መካከል ምንጊዜም ስለምትኖር ማለት ነው። ሌላው ሁለተኛው ፋክተር ምንድነው? አልቲቲዩድ ነው። አልቲቲዩድ ማለት ደግሞ ሃይት ማለት ከፍታ ማለት ነው። ከፍታም የራሱ የሆነ ፋክተር አለው ማለት ነው። በየ1000 ሜትሩ ኤሌቬሽን ማለት ነው በ1000 ሜትር ኤሌቬሽን አትሊስት የ6.4 ዲግሪ ሴንቲግሬድ ቫሪዬሽን ይኖራል። ስለዚህ አልቲቲዩድ በሚጨምርበት ሰዓት ቴምፕሬቸር ይቀንሳል ማለት ነው። ሌላው ማውንቴን ባሪየርስ ሌሎቹ ፋክተሮች ናቸው ማለት ነው። ሪቮሉሽን ኦፍ ዘ አርዝ ኤንድ ዘ ኢንክሊኔሽን ኦፍ ዘ አርዝ አክሲስ ዲስታንስ ፍሮም ዘ ሲ ኤንድ ኦሽን ከረንትስ አር ዋት ዘ አዘር ፋክተርስ ኦፍ ዲስትሪቢዩሽን ኦፍ ዌዘር ኤንድ ክላይሜት ናቸው ማለት ነው። ስለዚህ ላቲቲዩድ የምንለው አሁን እንግዲህ ምንድነው ላቲቲዩድ ብለን የምንጠራው ማለት ነው። ላቲቲዩድ as climate control ልክ ላቲቲዩድ እንደ ክላይሜት ኮንትሮል ስናየው it is the angular location of place or points where reference of the direct rays on the sun ስለዚህ ይሄኛው ፋክተር ምንድነው? it is what angular location ነው። angular location of place or point where reference to the direct rays on the sun ስለዚህ ይሄኛው angular ቫሪዬሽን ያመጣል ማለት ነው። ስለዚህ ላቲቲዩድ የምንላቸው ቅድም እንደነገርኳቸው ከ0 እስከ 23 1/2 ዲግሪ ሃይ አማውንት ኦፍ ቴምፕሬቸር አላቸው። ለምን አንግል ኦፍ ዘ ሰን ኦቨርሄድ ስለሚሆን ለምሳሌ ስፔሻሊ በአመት 2 ጊዜ ኦን ዘ ኢኩዌተር ትሆናለች ፀሐይ ማለት ነው። ለምሳሌ መጋቢት 15 እና መስከረም 15 በኢትዮጵያ አቆጣጠር ማለት ነው ኦን ዘ ኢኩዌተር ትሆናለች። ስለዚህ ኢኳቶራል ሬን ፎረስት ሪጅኖች የምንላቸው ወይም የምድር ወገብ ተከትሎ የሚገኙ ሀገሮች ሃይ አማውንት ኦፍ ቴምፕሬቸር ያገኛሉ ማለት ነው። when we speak the latitude impact on the climate of Ethiopia አሁን ላቲቲዩድ የኢትዮጵያን ክላይሜት ኢምፓክት አደረገ ስንል we are considering angle of the sun rays on the sun ስለዚህ ምን ኮንሲደር አድርገን ነው ማለት ነው? angle of the sun ኮንሲደር አድርገን ነው ማለት ነው። ይህ የፀሐይ መገኛን ኮንሲደር አድርገን ነው ማለት this is because the rays on the sun full vertical on the equator slightly the temperature and polar regions ይሆናል ማለት ነው። ስለዚህ ኢትዮጵያስ ሎኬሽን ዊዝን ዘ ትሮፒካል ዞን ኢርዛልትስ ሶ የኢትዮጵያ ሎኬሽን ካስታወስነ ከ3 ዲግሪ እስከ 15 ዲግሪ ኖርዝ ኦፍ ዘ ኢኩዌተር ነው። ሪሜምበር ከ3 ዲግሪ እስከ 15 ዲግሪ ኖርዝ ኦፍ ዘ ኢኩዌተር ነው የኢትዮጵያ ሎኬሽን ስናይ ማለት ነው። ስለዚህ ቶታሊ ኦን ዘ ትሮፒክ ኦፍ ዘ ካንትሪ ትገኛለች ማለት ነው። ሶ ሃይ ቴምፕሬቸር ዱሪንግ ዘ ሞስት ኦፍ ዘ ይር ስለዚህ አብዛኛውን አመት ሃይ አማውንት ኦፍ ቴምፕሬቸር ታገኛለች ማለት ነው። ሃይ ዴይሊ ኦር ዶናል ሬንጅ ኦፍ ቴምፕሬቸር ከፍተኛ የሆነ
ዴይሊ ሬንጅ ቴምፕሬቸር አለ ማለት የቀን ሬንጅ ማለት ነው። ስለዚህ ሃይስት ማይነስ ዘላውስ በቀን ውስጥ የተመዘገበ ከፍተኛ ቴምፕሬቸር ሲቀነስ ዝቅተኛ ቴምፕሬቸር ምን ይሰጠናል? ሬንጅ ይሰጠናል ማለት ነው። ሪላቲቭሊ ስሞል አኑዋል ሬንጅ ኦፍ ቴምፕሬቸር ሪላቲቭሊ ስሞል ራንጅ ኦፍ ቴምፕሬቸር። ስለዚህ አመታዊ ሙቀቱ ወይም አመታዊ የአቨሬጅ ቴምፕሬቸሩ ወይም አማካይ ሙቀቱ ትንሽ ነው ማለት ነው። ሪላቲቭሊ ስሞል ነው ከሬንጁ በተሻለ ማለት ነው። ሊትል ዲፈረንስ ቢትዊን ሰመር ኤንድ ዊንተር በዊንተር እና በሳመር ያለው ቴምፕሬቸር ልዩነት የተወሰነ ነው ማለት ኢን ዘ ሬንጅ ኦፍ ዴይላይት ኤንድ ናይት ማለት ነው። ሌላው አልቲቲዩድ ኢዝ ዘ ሞስት ኢንፍሉዌንሻል ፋክተር ነው ኢትዮጵያ። አልቲቲዩድ የምንለው በኢትዮጵያ ውስጥ ለምሳሌ ኢትዮጵያ ኢን ተርምስ ኦፍ ሎኬሽን ትሮፒካል ሪጅን ውስጥ የምትገኝ ሪጅን ናት። ነገር ግን ኢን ተርምስ ኦፍ ክላይሜት ኢትዮጵያ የራሷ የሆነ አግሮ ኢኮሎጂካል ዞን አሏት ወይም የራሷ የሆነ ብቸኛ የሆነ ክላይሜት ዞኖች አሏት። ለምን? ቢኮዝ ኦፍ ዋት አልቲቲዩድ። አልቲቲዩድ ዘ ሞስት ኢንፍሉዌንሻል ፋክተር ነው ኢን ኢትዮጵያ ማለት ነው። አልቲቲዩድ ዘ ሜን ፋክተር ዛት ዲተርማይንስ ዘ ስፓሻል ዲስትሪቢዩሽን ኦፍ ቴምፕሬቸር ኢን ኢትዮጵያ። ስለዚህ አልቲቲዩድ የምንለው ዘ ሜን ፋክተር ነው ዛት አፌክትስ ዘ distribution of weather and climate. Different places that exist on the same plane ለምሳሌ ተመሳሳይ ቦታዎች በተመሳሳይ ፕሌን ይገኛሉ ወይም አንግል ኦፍ ዘ ሰን ይገኛሉ። ዘ ሰን may expect to experience equal temperature። ስለዚህ ከፀሐይ ያው እኩል ቴምፕሬቸር ማግኘት ነበረባቸው። due to the impact of altitude ግን they do not have ተመሳሳይ የሆነ ቴምፕሬቸር አይኖራቸውም ምክንያቱም አልቲቲዩዱ ማለት ነው። ለምሳሌ ኢትዮጵያ ሎኬሽን እንደምናየው ከ3 ዲግሪ እስከ 15 ዲግሪ ነው። ስለዚህ አመቱ ሙሉ ሞቃታማ መሆን አለበት ማለት ነው። ነገር ግን አንዳንድ ቦታዎች አማውንት ኦፍ ቴምፕሬቸር የማያገኙ ሪጅኖች አሉ ማለት ነው። ፎር ኤግዛምፕል ስሪ ኢትዮጵያን ሲቲ ባኮ፣ አዲስ አበባ ኤንድ አዋሽ ኦል ሌስ ኦን 9 ዲግሪ ኦፍ ዘ ላቲቲዩድ። እነዚህ ሶስቱ ከተማዎች የት ነው የሚገኙት? በ9 ዲግሪ ኖርዝ ኦፍ ዘ ኢኩዌተር ይገኛሉ ማለት ነው። ስለዚህ እነዚህ ሪጅኖች ተመሳሳይ የሆነ ቴምፕሬቸር ማግኘት ነበረባቸው ኢን ተርምስ ኦፍ ዋት ላቲቲዩድ። በላቲቲዩዳቸው ቢሆን ተመሳሳይ የሆነ ቴምፕሬቸር እያገኙ ነበር ማለት ነው። therefore they may be expected to receive equal magnitude of direct rays from the sun therefore equal temperature። ስለዚህ እኩል ዲግሪ ነው ያላቸው፣ እኩል ሎኬሽን ያላቸው፣ ተመሳሳይ የሆነ ቴምፕሬቸር ሊኖራቸው ይገባ ነበር። ግን however their altitude vary ግን አልቲቲዩዳቸው የተለያየ ነው ማለት ነው። የሶስቱ ከተማዎች አልቲቲዩድ የተለያየ ነው፣ የባኮ፣ የአዲስ አበባና የአዋሽ ማለት ነው። እዚህ ጋር ቴብል አለ፣ በደንብ ቴብሉ ላይ እንየው። ለምሳሌ አዲስ አበባ 9 ዲግሪ ኖርዝ ኦፍ ዘ ኢኩዌተር ትገኛለች። አልቲቲዩዱ 2200 ሜትር አበብ ሲ ሌቭል ነው። ቴምፕሬቸሩ ግን 16 ዲግሪ ሴንቲግሬድ ነው አኗሉ ማለት ነው። የባኮ ወይ ዌስተርን ሸዋ ብለን የምንጠራው ደግሞ አልቲቲዩዱ 1800 ሜትር አበብ ሲ ሌቭል ነው። ቴምፕሬቸሩ ግን 17 ዲግሪ ሴንቲግሬድ ነው። ሪላቲቭሊ ተመሳሳይ ማለት እንችላለን በእርግጥ በሸዋና በአዲስ አበባ መካከል። አዋሽ ግን በ916 ሜትር አበብ ሲ ሌቭል ነው 25 ዲግሪ ሴንቲግሬድ ያስመዘግባል ማለት ነው። ስለዚህ ቢኮዝ ኦፍ ዋት አልቲቲዩድ ማለት ነው። ሶ ከላይ ያለው ቴብል እሱን ያስረዳናል ማለት ነው። ማውንቴን ባሪየርስ የምንላቸው እንግዲህ የማውንቴን ባሪየርስ ካን አፌክት ክላይሜት ዘ ኤግዚስት ኢንፍሉዌንስ ዘ ስፓሻል ዲስትሪቢዩሽን ኦፍ ሬንፉል ፕሌስ ሎኬትድ ኦን ዘ ሌዋርድ ሳይድ ኦፍ ዘ ማውንቴን ኦልሶ ኮልድ ሬን ሻዶ ብለን እንጠራዋለን ማለት ነው። እዚህ ጋር እንደምናየው ዘ ማውንቴን ባሪየሮች እንዴት አፌክት እንደሚያደርገው ቴምፕሬቸሩን ማየት እንችላለን። አሁን ሌዋርድ ሳይድ ላይ እና ዊንድዋርድ ሳይድ ላይ ያለውን የቴምፕሬቸር ሁኔታ ማየት እንችላለን ማለት ነው። ኦኬ ሶ ዘ ሪቮሉሽን ኦፍ ዘ አርዝ ዘ ኢንክሊኔሽን ኦፍ ዘ አርዝ አክሲስ እነዚህ ተመሳሳይ የሆነ ቴምፕሬቸር እንዳይኖራቸው ዲስታንስ ፍሮም ዘ ሲ ከኦሽን ያላቸው ርቀትና ኦሽን ከረንት ዋርም ኦሽን ከረንት እና ኮልድ ኦሽን ከረንት የራሱ የሆነ ፋክተር አለው ማለት ነው። ሶ ዛሬ በቀጥታ ወደ ዋናው ርዕሳችን ነው እንቀጥለው። ክላይሜት ሪጅን ኤንድ ሲዝናል ቫሪዬሽን ኦፍ ኢትዮጵያ ይሆናል ማለት ነው። ሶ አት ዘ ኤንድ ኦፍ ዚስ will be expected to identify agroclimate zones of ኢትዮጵያ የኢትዮጵያ agroclimate ዞኖችን መለየት አለብን። compare and contrast the spatial and temporal variation of climates of ኢትዮጵያ የኢትዮጵያ ክላይሜት ኮንዲሽኖች እና ቫሪዬሽኖችን እናያለን ማለት ነው። ኦኬ agroclimate zones of ኢትዮጵያ የምንላቸው ምንድነው? የኢትዮጵያ ብቸኛ ዞኖች ወይም የኢትዮጵያ ክላይሜት ሪጅኖች ናቸው። እንግዲህ ኢትዮጵያ ባለፈው እንዳየነው ኢትዮጵያ ኦን ዘ ኖርዝ ኦፍ ዘ ኢኩዌተር ትገኛለች። ሎኬሽኗ ከ3 እስከ 15 ዲግሪ ኖርዝ ኦፍ ዘ ኢኩዌተር ትገኛለች ቶታሊ። ስለዚህ ይሄ ሎኬሽኗ ምን ያሳየና ማለት ነው? ኢትዮጵያ ትሮፒካል ሪጅን ውስጥ ትገኛለች ማለት ነው። ነገር ግን ኢትዮጵያ የትሮፒካል ሪጅን እንደመሆኗ መጠን የራሷ የሆነ የክላይሜት ዞን አላት። ቢኮዝ ኦፍ ዋት አልቲቲዩድ። አልቲቲዩድ ምንድነው ብያቸዋለሁ። አልቲቲዩድ ዘ ሰከንድ ሞስት ኢንፍሉዌንሰር ፋክተር ነው ፎር ክላይሜት ዲስትሪቢዩሽን ወይም ከፍታ የምንለው የአየር ንብረትን ይቆጣጠራል ማለት ነው። በኢትዮጵያ ደግሞ የመጀመሪያውና
ዋነኛ የአየር ንብረትን የሚቆጣጠር ወይም የአየር ንብረትን ስርጭት የሚቆጣጠር ፋክተር አልቲቱድ ወይም ከፍታ ነው ማለት ነው። In Ethiopia, the impact made by the altitude has resulted in the formation of 5 agroclimate zones. ስለዚህ በዚህ አልቲቱድ መሰረት ባለፈው ካስታወሳችሁ 1000 ሜትር እና 1000 ሜትር እንደምን እንቆጥረዋለን እንደ ዲማርኬሽን ነው ብለነው ነበር። ስለዚህ የኢትዮጵያ ሪሊፍ ስትራክቸሮችን አሁን እዚህ ጋር ልናያቸው ነው ደግመን ማለት ነው። so the zones have traditional been defined in terms of temperature። ስለዚህ እነዚህ አግሮ ኢኮሎጂካል ዞንስ ኢትዮጵያ ብለን እንጠራቸው ወይም የኢትዮጵያ ብቸኛ ክላይሜት ዞኖች እነማን ናቸው? እነ ውርጭ፣ ደጋ፣ ወይና ደጋ፣ ቆላና በረሃ ናቸው ማለት። እነዚህ የኢትዮጵያ ብቸኛ ክላይሜት ዞኖች ናቸው ማለት። ግሎባል ኔማቸውን ስንመጣ አፍሮ አልፔን አልፔን እንለዋለን፣ ቴምፕሬት፣ ሳብትሮፒካል እና ትሮፒካል ኤንድ ዴዘርት ናቸው። እነዚህ ወደ ግሎባል ኔም ስንቀይረው ነው ማለት። ሶ ኢን ተርምስ ኦፍ ሎኬሽን ኢትዮጵያ ከቴምፕሬት በታች ያሉት እነዚህ ሶስቱ መሆን ይችሉ ነበር፣ ሳብትሮፒካል፣ ትሮፒካል እና ዴዘርት። ነገር ግን ቢኮዝ ኦፍ አልቲቲዩድ ወይም በከፍታ ምክንያት አልፔን እና ቴምፕሬት ታይፕስ ኦፍ ክላይሜት ካራክተሪስቲክስ አላቸው ማለት ነው። ውርጭ የምንለው በአጠቃላይ ከ3300 ሜትር በላይ ከሆነ ውርጭ ብለን ልንጠራው እንችላለን። ደጋ ደግሞ ከ2300 እስከ 3300 ደጋ ነው። ከ1500 እስከ 2300 ደግሞ ወይና ደጋ ነው። ከ500 እስከ 1500 ቆላ ነው። ከ500 በታች ከሆነ ደግሞ በረሃ ነው። ሰው እነዚህ ሪሊፍ ስትራክቸሮች ኢትዮጵያ ውስጥ እናገኛቸዋለን ማለት። ውርጭ ከ10 ዲግሪ ሴንቲግሬድ በታች ነው። ደጋ ደግሞ ከ10 እስከ 15፣ ሳብትሮፒካል ወይም ወይና ደጋ ደግሞ ከ15 እስከ 20፣ ትሮፒካል ምነው ደግሞ ከ20 እስከ 30 ዜን መጨረሻ ላይ በጣም ሞቃታማ ምነው ደግሞ ከ30 ዲግሪ ሴንቲግሬድ በላይ ሲያስተናግድ ነው ማለት ነው። ስለዚህ ውርጭ የምንላቸው ኤሪያዎችን ኢትዮጵያ ውርጭ ኤሪያስ ኦፍ ኢትዮጵያ ዱ ዩ ናው ዘ ተርም ውርጭ ሃዝ ሪሳምብላንስ ቱ ዘ ቴምፕሬት ሰርቬይ። ስለዚህ ሰቨርቲ ምን ማለት ነው? ቴምፕሬቸር ሰቨርቲ ነው ይሄኛው ሪጅን ማለት ነው። ሶ ዘ ውርጭ ዞን አር ሃቭ ዘ ሃይስት አልቲቲዩድ ኤንድ ሎወስት ቴምፕሬቸር። ስለዚህ እነዚህ ውርጭ ብለን የምንጠራቸው ኤሪያዎች አልቲቲዩዳቸው በጣም ሃይ ነው፣ እንደገና ቴምፕሬቸራቸው ምን ይሆናል? ሎ ይሆናል ማለት ነው። ሃይ አማውንት ኦፍ ቴምፕሬቸር ወደ የት ነው የምናገኘው? ወደ ሎወር ኤሊቬሽን እናገኛለን ማለት። ስለዚህ ሃይ አልቲቲዩድ ካለ ሎ ቴምፕሬቸር ይሆናል። ስለዚህ ቴምፕሬቸር በሚጨምርበት ሰዓት አልቲቲዩድ ይቀንሳል ማለት። ፍሪኩዌንትሊ ዘ ሃቭ ቴምፕሬቸር ኦፍ less than 10 ዲግሪ ሴንቲግሬድ አብዛኛውን ከ10 ዲግሪ ሴንቲግሬድ በታች እናገኛለን። there are exist in the very high mountains። እነዚህ ቴምፕሬቸሮች እናገኛቸዋለን በጣም ደጋማ ቦታዎችን ብለን የምንጠራቸው ሳውዝ ጎንደር፣ ወሎ፣ ሸዋ፣ አርሲ ኤንድ ባሌ እነዚህ ምንድናቸው? ሃይስት ኤሊቬሽን ያለባቸው ኤሪያዎች ናቸው። ለምሳሌ ማውንቴን ራስ ዳሽን ሰሜን ጎንደር የምናገኘው በጣም ከፍተኛ ቦታ ነው፣ ውርጫማ ቦታ ነው። ጉና ኢን ሳውዝ ጎንደር በጣም ከፍተኛ ቦታ ነው፣ በጣም ውርጫማ ነው። ማጋዚ ኢን ዘ ኖርዝ ሸዋ እና ባቱ ኢን ባሌ እነዚህ ምንድናቸው? በጣም ከፍተኛ ቦታዎች ስለሆኑ ቴምፕሬቸራቸው ለው ይሆናል ማለት ነው። ዛር ሶርስ ኦፍ ኦልሶ ትራንስባውንደሪ ሪቨር ማለት ነው። ሌላው ደጋ ምንላቸው ኤሪያዎች ናቸው። ዋት ክሮፕስ ግራው ኢን ደጋ ሪጅን። ደጋ አካባቢ የሚበቅሉ እጽዋቶችን ታውቋቸዋላችሁ ወይ ነው። ስለዚህ ደጋ አካባቢ የሚበቅሉ እጽዋቶች አብዛኛውን ደጋ በጣም ምቹ ቦታ ተብሎ የሚጠራ ነው። ኢትዮጵያ ኮንቴክስት እና ማለት ነው። በጣም ብዙ አይነት የእጽዋት አይነቶች ይበቅላሉ ማለት ነው። ደጋ ዞንስ አር ሃይሊ ኤሪያ ዊዝ ሎው አልቲቲዩድ ኤንድ ሃይ ቴምፕሬቸር ሃየር ቴምፕሬቸር ዛን ዋት ውርጭ ከውርጭ ግን የተሻለ ቴምፕሬቸር ይኖረዋል ማለት። ሂስቶሪካሊ ደጋ ዞንስ አር አግሪካልቸራል ኤሪያ። ስለዚህ እነዚህ ደጋ ብለን የምንጠራቸው ለግብርና ምቹ የሆኑ ኤሪያዎች ናቸው። ኤሪያ ወይ ዘ ሆም ኮንሰንትሬትድ ሂውማን ሴትልመንትስ አብዛኛውን ሴትልመንቶች ወይም የሰው ልጆች መኖሪያ ቦታ ነው ማለት ነው። they were chosen because of the following reasons። ምክንያቱም እነዚህ በጣም ለመኖሪያ ምቹ ናቸው። ምክንያቱም ምንድነው? አንደኛ ለአግሪካልቸራል ፕሮዳክት በጣም ምቹ የሆነ ኤሪያ ስለሆነ ማለት ነው። scarce of location from which people could define themselves from threats። ከተለያዩ ትሪቶች ምን ያደርጋሉ? ዲፌንድ ያደርጋሉ ማለት ነው። ሪላያብል ሬንፉል ምቹ የሆነ የዝናብ ሁኔታ አለ። አብሰንስ ኦፍ ትሮፒካል ዲዚዝ ምንም አይነት በበረሃ ወይም በማለት በሙቀት ምክንያት የሚመጡ በሽታዎች አይከሰቱም። ሬንፉሉ ምቹ ነው። ሌላውም ደህንነታቸው ምቹ ናቸው። ከየትኛውም ሁኔታ ይጠበቃሉ። ሎኬሽኑ በጣም ስትራቴጂካሊ ምቹ ስለሆነ ነው ማለት ነው። due to the high concentration of the human population ደጋ ዞን has a intensively cultivated area ነው። ስለዚህ ሰው ካለ እዛ ልማት ይኖራል ማለት high rate of soil erosion። ስለዚህ ካልቲቬትድ ካለ ማለት ደግሞ high rate of soil erosion ይከሰታል ወይም ዲግራዴሽን ይከሰታል። ኦቨርግራዚንግ ኤንድ ዲፎሬስቴሽን ይከሰታል። ምክንያቱም ሃይ ፕሬሸር ኦፍ ፖፑሌሽን እነዚህ ሊድ ስለሚያደርግ ነው። ሃይ ፕሬሸር ኦፍ ፖፑሌሽን ካለ ሶይል ኢሮዥን ይከሰታል፣ ኦቨርግራዚንግ ይከሰታል፣ ዲፎሬስቴሽን ይከሰታል ማለት ነው። ኦኬ
some of the humid area of zone support to growing periods per year under rain-fed agriculture ለምሳሌ በዚህ ሪጅን ውስጥ በአመት ሁለት ጊዜ ምን ይሆናል ይመረታል ማለት ነው። ለምሳሌ ዳንሾ ኢምባሊ፣ ጨላሎ ኢናርሲ፣ ሁሉ ኢንሲዳማ፣ ደብረሲና ኖርዝ ሸዋ በእነዚህ አካባቢዎች በአመት ሁለት ጊዜ የማምረት እድሉ አላቸው ማለት ነው። ወይና ደጋ ብለን የምንጠራቸው ደግሞ እነዚህ ወይና ደጋ ከደጋ ትንሽ ሞቃታማ ሪጅኖች ናቸው። ወይና ደጋ ብለን የምንጠራቸው what is your understanding when they term ወይና ደጋ ስንል ምን ትዝ ይላቸዋል? come after ደጋ ከደጋ በኋላ ሊመጣ የሚችለው ሀሳብ ምንድነው? does the term match ሚለር ደጋ ስለዚህ ከደጋ ጋር ማች ያደርጋሉ። does the term mean ሚለር ደጋ ምን ማለት ነው ሚሊዮን በዚህ ፖይንት እናያለን ማለት ነው። ወይና ደጋ ዞንስ አር ወይና ደጋ ምንላቸው ዞንስ አር ኮንቴን ሞስት ኦፍ ኢትዮጵያን አግሪካልቸር ለለ ወይና ደጋ ምንላቸው አብዛኛውን የኢትዮጵያ ላንድ ማስ ከበር የሚያደርጉ ናቸው ማለት ነው። they are was the country many area of producing አብዛኛዎቹን እንግዲህ ለሚከተሉት የምርት አይነቶች ምቹ ናቸው ማለት ነው። ሰርፕላስ ጌን አለ፣ ግሪን አለ፣ እንሰት እንዴት ሪሰርች አለ። እንሰትም እዚህ አካባቢ በብዛት ይመረታል ማለት ነው። in the ወይና ደጋ ዞን the ደጋ ዞን there can be two group seasons when rainfall reliability is high ማለት ነው። ሌላው ቆላ ነው። ቆላ እንግዲህ ቴምፕሬቸሩ ስቲል ምን እያደረገ ነው እየጨመረ ነው የሚመጣው ማለት ነው። what are the dominant cropping growing in ቆላ ኤሪያ ቆላ አካባቢ የሚበቅሉ እጽዋቶች ምን አይነት ናቸው? ቆላ ወይም ግሎባል ኔሙ ዋርም ቱ ሆት ሰሚ አሪድ ክላይሜት ማለት ነው። ቆላ ዋርም ቱ ሆት ሰሚ አሪድ ክላይሜት ቆላ is the climate of the hot lowland with the altitude range of 500 to 105 ሜን ሲ ሌቭልስ ወይም አበብ ሲ ሌቭልስ ናቸው። እና አቨሬጅ አኑዋል ቴምፕሬቸር አር ቢትዊን 20 ዲግሪ እስከ 30 ዲግሪ ሴንቲግሬድ ይሆናል ማለት ነው። also the main rainfall ranges between 410 mm and 820 mm it can be as high እስከ 1600 ከፍ ሊል ይችላል ማለት in the western lowland of ጋምቤላ አብዛኛው በዌስተርን lowland of ጋምቤላ አካባቢ high amount of temperature ሊከሰት ይችላል ማለት ዌስተርን lowlandoች ብለን እንጠራቸዋለን ማለት ነው። የመጨረሻው በረሃ ነው። በረሃ ምንለው እንግዲህ አሪድ ሆት አሪድ ሪጅን ነው ማለት ነው። በረሃ is climate of desert lowland that are found in between or in below 500 ሜትር ከ500 ሜትር በታች ከሆነ ይህን ሪጅን ቆላ ብለን እንጠራዋለን ማለት ነው። ስለዚህ ቆላ አካባቢ ወደ 30 ዲግሪ ሴንቲግሬድ ከፍ ያለ ቴምፕሬቸር ይመዘገባል። ሬንፉሉን ስናየው ዝናቡን ስናየው ግን ከ400 ሚሊ ሜትር በታች ነው ማለት ነው። ስለዚህ አቨሬጁ ከ30 ዲግሪ ሴንቲግሬድ በላይ ከሆነ በጣም ሞቃታማ ሪጅኖች ናቸው። ስለዚህ ሃይ የሆነ ኢቫፖትራንስፖርቴሽን እዚህ ጋር ምን ይሆናል ይከሰታል ማለት ነው። ስለዚህ ዳንክር ዲፕሬሽን አፋር the best examples of what በረሃ ሪጅንስ ኢን ኢትዮጵያ ይሆናል ማለት ነው። ቀጥለና ሲዝናል ቫሪዬሽንስ ኦፍ ኢን ኢትዮጵያ ስለዚህ እነዚህን ሌሰኖች ደግሞ በቀጣይ የምናያቸው ይሆናል ማለት ነው። ኦኬ ስለዚህ በሲዝናል ቫሪዬሽን ኢን ኢትዮጵያ ብዙ ፖይንቶች እናያለን ማለት ነው። ባለፈውም በርካታ ፖይንቶችን ማየታችን ይታወሳል። ዛሬ የምናየው ሲዝናል ቫሪዬሽን ኦፍ ኢትዮጵያ ይሆናል ማለት ነው። A season is a period of that year or the year characterized by the particular set of weather conditions ስለዚህ ሲዝኖች የምንለያቸው ወይም ወቅቶችን የምንለይበት ወይም ዘዋር periods of year ናቸው። ሲዝን የምንላቸው ወቅቶች የምንላቸው አንዱ periods of year ናቸው ማለት that have what particular set of weather and condition resulting from the inclination of the earth axis እነዛ የሚመጡት ከየት ነው? ከinclination of earth axis and the revolution of the earth around the sun ስለዚህ revolution of the earth around the sun በሚፈጠርበት ሰዓት እና በኢንክሊኔሽን ኦፍ ዘ እርዝ የሚከሰቱ ሲዝኖች ወይም ወቅቶች ናቸው። the same cycle season is repeated year after year ስለዚህ ተመሳሳይ ሳይክሎች በተመሳሳይ ጊዜ ይከሰታሉ ማለት ነው። seasonal variation of temperature in Ethiopia can you identify the temperature difference in Ethiopia between the months of April, May and the October and November ስለዚህ በአፕሪልና ሜይ እና በኦክቶበርና ኖቬምበር ላይ የሚከሰቱ ሲዝኖችን ወይም በእነዚህ ወቅቶች የሚከሰት የቴምፕሬቸር አይነት
አስተውላችሁ ታውቃላችሁ ወይ ነው እንግዲህ ዋናው ጥያቄ። በአፕሪል ሜይ ሚያዝያና ግንቦት አካባቢ እና በጥቅምትና መስከረም አካባቢ ጥቅምትና ህዳር አካባቢ የሚመዘገበው የቴምፕሬቸር አይነት ተመሳሳይ ነው ወይስ ዲፈረንስ አለው ነው? ሃው ዱ ዞስ ዲፈረንስ ኦከር እንዴት ነው ያ ልዩነት የተፈጠረው? ለምሳሌ መጋቢትና ሚያዝያ አካባቢ የሚመዘገበው የቴምፕሬቸር መጠንና ጥቅምትና ታህሳስ አካባቢ የሚመዘገበው የቴምፕሬቸር መጠን ኢትዮጵያና ኮንቴክስታችን ልዩነት አለው ነው። ስለዚህ ለምን እንዴት ተፈጠረ ልዩነቱ የሚለውን እናያለን ማለት ነው። ኦኬ አንድ ኮንሴፕት እዚህ ጋር እንግዲህ እናያለን ማለት ነው። ስለዚህ የመጀመሪያው ኮንሴፕት ምንድነው የሚሆነው? ኢን ኢትዮጵያ ሪሜምበር ኢን ኢትዮጵያ ቴምፕሬቸር ቫሪ ፍሮም ሲዝን ቱ ሲዝን ከወቅት ወቅት የኢትዮጵያ ቴምፕሬቸር የተለያየ ነው። ለምሳሌ in the most parts of Ethiopia high temperatures are recorded from March to June። ስለዚህ ከመጋቢት እስከ ሰኔ በጣም ከፍተኛ የሆነ ቴምፕሬቸር ይመዘገባል። conversely low temperature also recorded in November። ስለዚህ ኖቨምበር አካባቢ low temperature ይመዘገባል አብዛኛውን የኢትዮጵያ ላንድ ማስ ላይ ማለት ነው። the variation በነገራችን ላይ ከቦታ ቦታ ይለያያል እንግዲህ ግን አብዛኛው ሲታይ ኖቨምበር ላይ ምን ይሆናል ዝቅተኛ የሆነ ቴምፕሬቸር ይመዘገባል ማለት ነው። ለምንድን ነው ዋና ጥያቄያችን። ዲቱ ዘ ፎሎዊንግ ፋክተርስ የሚከተሉት ፋክተሮች ናቸው። እንግዲህ የአንድ ኮንሴፕት ልነግራችሁ እወዳለሁ። ለምንድነው? ለምሳሌ ፀሐይ እንግዲህ በአመት 3 ቦታ ላይ ስትሬች ታደርጋለች። 3 ቦታ ላይ ለምሳሌ መጋቢትና መስከረም አካባቢ ወደ ኢኩዌተር ትሄዳለች ማለት ነው። 0 ዲግሪ አካባቢ ትሆናለች። በአመት 2 ጊዜ ኦን ዘ ኢኩዌተር ትሆናለች። ስለዚህ እነዚህ ትሮፒካል ሪጅኖች ወይም በ23.2 ዲግሪ ቦዝ ኤንድ ኖርዝ ኦፍ ኢኩዌተር በሁለቱ ሪጅኖች መካከል የሚገኙ ኤሪያዎች አማውንት ኦፍ ቴምፕሬቸር ያገኛሉ ማለት ነው። ስለዚህ ወደ ኖርዘርን ሄሞስፌር በምትሄድበት ሰዓት ደግሞ ሳውዘርን ሄሞስፌር ምን ይሆናል? ሎው አማውንት ኦፍ ቴምፕሬቸር ያገኛል። ወደ ኖርዘርን በምትሄድበት ደግሞ ኖርዘርን አካባቢም እንደዛው በዛው ልክ ይሆናል ማለት ነው። ኢትዮጵያ ኮንቴክስት እና ኢትዮጵያ ኢን ዘ ኖርዝ ኦፍ ዘ ኢኩዌተር ስለሆነች አሁን በዚህ ሰዓት ፀሐይ ወደ የት ነው ትሌት የምታደርገው? 23.2 ዲግሪ ወደ ሳውዘርን ሄሞስፌር ትሄዳለች፣ ወደ ካፕሪኮርን ላይን ትሄዳለች ማለት ነው። በዛን ሰዓት ኖርዘርን ሄሞስፌር ምን ይሆናሉ? ሎው አማውንት ኦፍ ቴምፕሬቸር እያስመዘግባሉ ማለት ነው። Okay, because the titling of the earth at 23.5 degree the normal ellipse ታደርጋለች and the distance of the overhead sun and it is apparent north south movement across the equator as the earth revolves around the sun ማለት ነው። ስለዚህ ፀሐይ በመሬት በፀሐይ ዙሪያ ስትዞር በሚዞርበት ሰዓት የሚከሰት ኢቨንት ነው። እንደገና ኦቨርሄድ በምትወርበት ፀሐይ በምድር ወገብ በምትወርበት ሰዓት እና ፀሐይ ወደ ኖርዘርና ወደ ሳውዘርን በምትሄድበት ሰዓት የሚፈጠር የወቅቶች አይነቶች አሉ ማለት ነው። ወቅቶች የሚፈጠሩት በዛ ነው። ዱሪንግ ዘ ዊንተር ሲዝን ወይም በእኛ አቆጣጠር በጋ ብለን የምንጠራው ዘ ኖርዘርን ሄሞስፌር የምንለው ኢትዮጵያን ኤክስፔሪንስ በጋ አሁን በጋ ያስተናግዳል ማለት ነው። መቼ? ዊንተር ሲዝን ላይ ማለት ነው። ዱሪንግ ዚስ ሲዝን በዚህ ሲዝን ወይም በዚህ ወቅት ላይ ዴይ ሃቭ ክሊር ስኬይስ። ስለዚህ ቀኖች ወይም ዴይ ክሊር የሆነ አትሞስፌር ወይም ስኬይ ወይም ጽድት ያለ የአየር ንብረት እናያለን ማለት ነው። ወይም ክሊር የሆነ የሰማይ አትሞስፌር እናያለን ማለት ነው። ዘ ኢንካሚንግ ሶላር ሬይስ አር ኢንቴንስ ይሆናል። አዝ ሪዛልት ቴምፕሬቸር ኢንክሪዝ። ስለዚህ ምን ይሆናል? ቴምፕሬቸር ኢንክሪዝ ያደርጋል ኢን ዴይ ታይም ኤንድ ብሩፍሊ ዲክሪዝ አት ናይት ታይም። ስለዚህ ሌሊት ላይ ወይም ማታ አካባቢ ሊሆን ይችላል ዲክሪዝ እያደረገ ይመጣል ቢኮዝ ኦፍ ክሊርነስ ኦፍ ዘ ስካይ ማለት ዜርፎር አዝ ሪዛልት ሃይ ዱርናል ሬንጅ ኦፍ ቴምፕሬቸር ይመዘገባል ማለት ነው። ዘ ሚን ማክሲመም ቴምፕሬቸር አር experienced over the western, northern, eastern and southeastern lowland while the lowest temperature are over the ሰሜን and አርሲ mountains። ስለዚህ በእነዚህ ኤሪያዎች ሎስት ቴምፕሬቸር ይመዘገባል። ሌላ ቦታ ላይ ሃይስት ቴምፕሬቸር ሪከርድ ያደርጋል ማለት ነው። ሃይስት ቴምፕሬቸር that means over 45 ዲግሪ ሴንቲግሬድ is recorded in the Danakil depression in Afar ማለት ነው። so the hottest place of in Ethiopia ተብሎ ይጠራል ማለት ነው። ሲዝናል ቫሪዬሽን ኦፍ ሬንፉል ኢን ኢትዮጵያ ቀጣይ የምናየው ነው ማለት ነው። ሬንፉል ላይክ ቴምፕሬቸር ኢዝ ማጀር ኤሌመንትስ ኦፍ ኤሌመንትስ። ስለዚህ የዌዘር ኤንድ ክላይሜት ኤሌመንቶች አንዱ ሬንፉል ነው ማለት ነው። ሬንፉል ምንድነው? ኤኒ ሊኩዊድ ፕሬሲፒቴሽን ዛት ካም ፍሮም ዚ አትሞስፌር ብለን የምንጠራው ምንድነው? ሬንፉል ነው። ስለዚህ ሬንፉል እንደ ሌሎችም እንደ ቴምፕሬቸርም እንደ ሬን እንደ ክላውድም እንደ ዊንድም አንዱ ኤሌመንት ነው ማለት ነው። ኢትዮጵያ ኤክስፒሪየንስ ማርክድ ስፓሻል ኤንድ ቴምፖራል ቫሪዬሽን ኦፍ ሬንፉል። ስለዚህ ኢትዮጵያ የተለያዩ የሬንፉል ዲስትሪቢዩሽኖች አሏት ማለት ነው። ሶ ስፓሻል ቫሪዬሽን ኦፍ ሬንፉል ኦፍ ኢትዮጵያ ስንል ስፓሻል ቫሪዬሽን ኢዝ ዘ ሪዛልት ኦፍ ስትሬንግዝ ኤንድ ኔቸር ፕሪቪሊንግ ዌዘር ሲስተም ፎሎዊንግ ዘ ኦሲሌሽን ኦፍ ዋት ዘ ኢንተር
ትሮፒካል ኮንቨርጀንስ ዞን ነው ማለት ነው። ኦሲሌሽን ኦፍ ዋት? ኦሲሌሽን ኦፍ ኢንተርትሮፒካል ኮንቨርጀንስ ዞን ወይም አይቲሲዜድ ብለን የምንጠራው ማለት ነው። ኢንተርትሮፒካል ኮንቨርጀንስ ዞን ወይም አይቲሲዜድ ኢት ኢዝ ሎው አትሞስፌሪክ ፕሬሸር ምንድነው? ኢት ኢዝ ሎው አትሞስፌሪክ ፕሬሸር ነው ማለት ነው። አይቲሲዜድ ብለን የምንጠራው ወይም ኢንተርትሮፒካል ኮንቨርጀንስ ዞን ብለን የምንጠራው ማለት ነው። ዞን formed by the convergence of northeasterly and southeasterly trend winds. It shifts north and south of the equator following the position of the sun overhead ማለት ነው።